ኢራን ኒውኩለር መሳሪያ ሞከረች ሚስጢራዊው የመሬት ንዝረት ከአንድ ሳምንት በፊት በኢራን የተፈጠረ አንድ ክስተት እስራኤልን እጅግ አስደንግጦ ነበር ኢራን ስላዘነበችው ስለ ሁለት መቶ የሚሳኤል ናዳ አይደለም የምናወራው። የምናወራው ትራን በስተመጨረሻ መጨረሻ የኒውክለር ጦር መሳሪያ ባለቤት መሆኗን ፍንጭ ስለሰጠ ክስተት ነው ታዲያ የኒውኩለር ቦምቡን በድብቅ ሞክራለች መባሉ ቴላቪቭን እንደ እብድ አድርጓት ነበር ኦክቶበር አምስት እስራኤል ድረስ የተሰማ የምድር ውስጥ ንዝረት በኢራን ተፈጥሮ ነበር አራት ነጥብ ስድስት መጠን ያለው የመሬት ርደት በኢራን የኒውክለር ማብለያ አካባቢ መፈጠሩ ሌላ ስጋት ሌላ ጭንቀት ለቴልቪቭ የወለደ ነበር አስር ኪሎ ሜትር ጥልቀት ያለው ንዝረቱ ኢራን በድብቅ ከምድር ስር የኒውክለር ፍንዳታ መሞከሯን ያመላከተ ሆኖ እጅጉን አወሳግቧል ሰላም ጤና ይስጥልን ይህ ሰሞነኛ ወታደራዊ ነው በኢራን ስለተፈጠረው አነጋጋሪ ክስተት ለዛሬ በመረጃችን ፍተሻ እናደርጋለን ኢራን ኒውክለር ቦምብ መስራት የአንድ ሳምንት ጊዜ ብቻ እንደሚበቃ ትስ ቃሉ እውነት ኢራን ኒውክሌር መሳሪያ ሙከራ አደረገች አሊያስ ምንድን መረጃውን ከኛ ዳኝነቱን ደግሞ ለእናንተ እንተዋለን እስራኤል ለባለፈው የኢራን ምት ምናልባትም በቀናት ውስጥ መልስ ልትሰጥ መሆኑ ፍንጭ ተሰምቷል ኢራን ታዲያ ተጨባጭ የአሜሪካን ጦር ጭምር የሚመታ ኢላማ ማዘጋጀቷን አያይዘን እንነግራቸዋለን ታዲያ ሰብስክራይብ በማድረግ በአብሮነት እንዲወዳጁን በአክብሮት እንጋብዛለን ቴልቪቭን ያሸበረውን ንዝረት ኦክቶበር አምስት ከምሽቱ አራት ሰዓት ከ45 ላይ ከቴራን 110 ኪሎ ሜትር ርቀት ላይ ከፍተኛ መንቀጥቀጥ ተከሰተ ከደቂቃዎች በፊት የንዝረቱ ማዕበል መጠኗ አነስ ብሎ እስራኤል ድረስ ተሰምቷል የመሬት መንቀጥቀጥና የምድር ውስጥ የኒውክለር ፍንዳታ ሙከራ ያላቸውን ተመሳስሎ ጠንቅቀው ያወቁ ጉዳዩን ወደ ማኅበራዊ ሚዲያ ወስደውት ነበር ጊዜው ኢራን የህዝቦላንና በአገሯ የተገደለውን የሐማስን መሪ ሞት በተበቀለች ማግስት ነበር እስራኤል አጽፋውን በትመለስ ኢራን እጥፍ አድርጌ እርምጃ ወስዳለሁ እያለች ነበር ታዲያ የመሬት መንቀጥቀጡ ኢራን ለዘመናት ስትጠበብበት የቆየችው ኒውክለር ሞክራ አሳየች ወደሚለው ድምዳሜ አምርቷል የምድር አንቀጥቅጥ ሴስሚክ እንቅስቃሴው ከተፈጥሮ ይልቅ በሰው ሰራሽ መልክ ስለመፈጠሩ ባለሙያዎች ሚዲያ ላይ እየወጡ ሲተነትኑም ታይተዋል ነገሩን የበለጠ አሳሳቢ ያደረገው ደግሞ መንቀጥቀጥና ንዝረቱ የኢራን ቁልፍ የኒውክለር ተቋማት ካሉበት ሴምናን ክልል መምጣቱ ነው ኒውክለር ወይንስ መሬት መንቀጥቀጥ አሁን ላይ ኒውክሌር የጨበጡ ሀገራት በታሪካቸው በተለይ ሀያላኖቹ አሜሪካ ና ሩሲያ አስር ኪሎ ሜትር ጥልቀት ያለው ጉድጋድ በመቆፈር ቦምቦቻቸውን ሞክረው ፈትሸውና አረጋግጠው ያውቃሉ ታዛቢዎች ይህንን በማንሳት ኢራን ኒውክሌር ሀይል ያላት ሆነች ሲሉ ተንትነዋል የምድር ስር የኒውክሌር ፍንዳታ ከአራት ነጥብ ስድስት በላይ የመሬት ርደት የመከሰት ብቃት አለው የሙከራው ጉርጋድ በ10 ኪሎ ሜትር መጥለቁ ከፍንዳታው የሚመጣውን አደገኛ ራዲየሽንና ተጋላጭነት ለማሳነስ ነው መንቀጥቀጡ የፍንዳታው ተረፈ ምርት ነው በምሽቱ ኒውክለር ኃይል የታጠቀ ሀገር ማንም እንደማይተናኮለው እነ ሰሜን ኮሪያ ማስረጃ ናቸው ኢራን መሳሪያውን በትክክል ጨብጣ ከሆነ እንደ ሌሎቹ ተፈርታና ተከብራ አይነክ የሆና ትቀጥላለች ይሉም ነበር የኒውክለር ቦምብ ፍንዳታና የመሬት ርዕደት ምንና ምን ናቸው ከመሬት ስር የሚደረግ የኒኩለር መሳሪያ ሙከራ የመሬት መንቀጥቀጥን የመሰለ ንዝረት መፍጠር ይችላል ግን በመሬት መንቀጥቀጥና በኒኩለር ሙከራ መካከል የተወሰነ ልዩነት አለ የኢራን የኒኩለር ሙከራ ሳይት የሆነው ናታንዝ የመሬት መንቀጥቀጥ ከፈጠረው ስፋት የጠበበ መሆኑ ጥያቄ አስነስቷል የመሬት መንቀጥቀጡ የተነሳበት አ 0 ኪሎ ሜትር ጥልቀት ተመሳሳይ መሆን ጉዳዩ የኒውክለር መሳሪያ ሙከራ ኗስ ብሏል። ይሁን እንጂ አንድ መሠረታዊ ልዩነት አለ። ከምድር ስር የሚደረግ የኒውክሌር መሳሪያ ሙከራ ከምድር በላይ ፍንዳታ መፍጠሩ አይቀርም። ታዛቢዎች በኢራኑ የመሬት መንቀጥቀጥ ከምድር በላይ የመሳሪያው ፍንዳታ አልታየም ሲሉ ይከራከራሉ። የሆነው ሆኖ ኢራን በተደጋጋሚ የኒውክሌር መሳሪያ ለማበልጸግ በመፈለግና በመሞከር በምዕራባውያን በመራባውያን የሚቀርብባት ሀገር ናት። የኢራን ኒውክለር የማበልጸግ አቅም ጥያቄው ኢራን ብትፈልግ ኒውክለር መሳሪያ መጨበት ትችላለች ወይ ነው መልሱ አዎ ነው ምን ያህል ጊዜ ይፈጅባታል ካላችሁ መልሱ አንድ ሳምንት ነው እንደ አውሮፓውያን አቆጣጠር በ2023 አሜሪካና የአውሮፓ ህብረት ኢራን 60 በመቶ ዩራኒየም ማምረቷን ሪፖርት አድርገው ነበር ስልሳ በመቶ ዩራኒየም ዘጠና በመቶ የኒውክለር መሣሪያ ለመስራት የሚያበቃ ነው ኢራን የኒውክለር ፕሮግራሙ ወታደራዊ አለመሆኑን ደጋግማ ብትገልጽም ባለሙያዎች ቴሄራን ከአንድ ሳምንት ባነሰ ጊዜ መሣሪያውን መስራት እንደምትችል ይናገራሉ የሀገሪቱ አመራር ውሳኔን ብቻ የሚጠይቅ ጉዳይ ነው ይላሉ ኢንስቲትዩት ፎር ሳይንስ እና ኢንተርናሽናል ሴኪሪቲ ኢራን አሁን ላይ ከበቂ በላይ ክምችት አላት ሲል ባለፈው ጃንዋሪ ሪፖርት አውጥቶ ነበር ዩራኒየም ማበልጸግ እና ሙከራ ማድረግ ኢራን ከዓመታት በፊት ያሳካችሁ ነው ደግማ ደጋግማ የተካነችበት ዘርፍ ነው እንዳለም አቀፍ ተንታኞች ስሌት ኢራን 12 የኒውክለር መሳሪያዎችን በአምስት ወራት ውስጥ ከፈለገች መስራት ትችላለች ይላሉ የኒውክለር መሳሪያን የተፈለገው ቦታ ማድረስ ገነ ሌላ ተጨማሪ ሥራ የሚጠይቅ ነው ኢራን የኒውክለር አረር የሚያደርሱ ሚሳኤሎችን የታጠቀች ሀገር ናት ኒውክለር ሚሳኤል ላይ መዝኖ መትከል ብቻ እንደሚቀራት ይነገራል በተለይ በአሁኑ የእስራኤል ጥቃት ያሳየችው ፋታህ የተሰኘው ከድምፅ በአሰረ እጥፍ ፍጥረት የሚጓዘው ሃይፐርሶኒክ ለዚህ ተጨማሪና አዋጭ መሆኑ ይነገራል እንደ አሜሪካና ሩሲያ ያሉ ሀገራት ኒውክራር ለመጣር ልዩ አውሮፕላኖችን ከዘመናት በፊት ያዘጋጁ ሲሆን ይሄ ለኢራን የሚቻል አይደለም ኢራን ለዚህ ዓላማ ሚሳይሎቿን ማሰመን ይጠበቅባታል የኢራን ኒውክለር መሳሪያ ሙከራ ግን ከዓለም አቀፉ ማኅበረሰብ ጋር የበለጠ የሚያቃቅራት ጉዳይ ነው አሜሪካ ተጨባጭ መረጃ በዚህ ያገኘች ለት እስራኤልን በእጃ ዙር ኢራን ላይ ማስመተተታ ራሷ የምትገባበት ይሆናል በሌላ መልኩ ኢራን መሳሪያውን ቀድማ መጨበጧ አይነኪ ያደርጋታል የእስራኤል በቀል እየቀረበ ነው የእስራኤል አጋሮች በሚያዝያ ወር ከሰጡት ማስጠንቀቂያ አንጻር አሁን ብዙዎቹ ዝምታን መርጠዋል እስራኤል በሊባኖስ በጋዛ በየመንና በሶሪያ ያሉ ሁሉንም ጠላቶቿን በአንድ ጊዜ ለመጋፈጥ መርጣለች የኔታንያው መንግስት ከዚህ አቋም ወደ ኋላ ለመመለስ ምንም ፍላጎት ያለው አይመስልም የቀጠናው ትርምስም እየሰፋ ነው አሜሪካ የሳተላይት መረጃ እና የእስራኤል ሰላላ ተቋም የሆነው ሞሳድ ኢራን ባሉት መረጃ አቀባዮች በመታገዝ የእስራኤል መከላከያ ኃይል ኢላማ ሊያደርጋቸው የሚችላቸው በርካታ አማራጮች አሉት እነዚህ ሰፋ ባሉ ሶስት ምድቦች ሊከፈሉ ይችላሉ ወታደራዊ ተቋማት የመጀመሪያውና ግልጽ የሆኑት ኢላማዎች ኢራን የባለስቲክ ሚሳይሎችን ያስወነጨፈችባቸው ካምፖች ናቸው እነዚህ ማስተቆሻ ጣቢያዎች የእዝና የቁጥጥር ማዕከላት ነዳጅ ማከማቻ ጣቢያዎችና የመሳሪያ የማከማቻ ኢላማ እንደሚሆኑ ይጠበቃል ኢኮኖሚያዊ ተቋማት የፔትሮ ኬሚካል ማዕከላት የኃይል ማመንጫዎችና ምናልባትም መርከቦችን ያጠቃልላል ይህ ግን በጦር ኃይሉ ላይ ከሚያደርሰው ጉዳት ይልቅ የተራውን ህዝብ ህይወት ስለሚጎዳ ተመራጭ እንዳልሆነ እስራኤል ብትመክርም ከኢላማዋ የምትመለስ አይመስልም ሶስተኛው ኒውክለር ተቋማት ናቸው ይህ ለእስራኤል ትልቁ ኢላማ ነው ኢራን ለሲቪል አገልግሎት ኃይል ከሚያስፈልገው 60 በመቶ በላይ ዩራኒየምን እያበለጸገች እንደሆነ በተባበሩት መንግስታት የኒውክለር ተቆጣጣሪ አካል ጭምር የታወቀ እውነታ ነው ኢራን የኒውክለር ቦምብ መስራት ከምትችልበት ደረጃ ላይ ለመድረስ እየሞከረች ነው ብለው እስራኤልና ሌሎች አገራት ደጋግማው ክስ ያሰማሉ ከእስራኤል የኢላማ ዝርዝሮች ውስጥ ፓርቺን የኢራን ወታደራዊ የኒውኩለር መርሃ ግብል ማዕከል ቴራን ቦናብና ራምሳርን ጨምሮ በቡሽሃር ናታንዝ ኢስፋሃን እና ፌርዶው ያሉ ዋና ዋና ተቋማትን ያካትት ይሆናል አሜሪካ ይሄ እንዳይሆን ለእስራኤል ካሳ በመስጠት ለማደራደር ሞክራ ነበር ቴልቪቭ በእንቢተኝነት ቀጥላለች ታዲያ የኢራን መልስ የባሰ እንደሚሆን ይጠበቃል አብዛኛው ስሌት የኢራንን ምላሽ መለየትና እንዴት ጉዳቱን መቀነስ ይቻላል የሚለውን ያካትታል ኢራን በእስራኤል ላይ ያስወነጨፈቻቸው ሚሳይሎች ወታደራዊ ተቋማትን ይላማ ማድረጋቸውንና ለቀደመው ጥቃት ምላሽ ተሰጥቷል የሚል ሀሳብ ነው በኢራን በኩል የተያዘው አቋም እስራኤል ገፍታ የአጸፋ እርምጃ ከወሰደች ተኢራንም በተራዋ ምላሽ እንደምትሰጥ በማስጠንቀቅ ላይ ትገኛለች ኢራን ልታደርግ የምትችለው ነገር ብዙ ነው በቀድሚያ አቀጣዮቹ የኢራን ሚሳኤሎቿ ከወታደራዊ ሰፈሮች ይልቅ የእስራኤልን የመኖሪያ መንደሮች ሊያጠቁ ይችላሉ ሌላው በኢራን የሚደገፉ ሚሊሻዎች እንደ ኤሮፓውያን አቆጣጠር በ2019 በሳውዲ አረቢያ የነዳጅ ተቋማት ላይ ያደረሱት አይነት ጥቃት ሊደገም ይችላል ይህ የኢራን ጎረቤቶቿ አለ ጥቃት ምን ያህል ተጋላጭ እንደሆኑ ያሳያል ሶስተኛው መልስ በባህረ ሰላጤው ውስጥ የሚንቀሳቀሰው የአብዮታዊው ዘብጓድ ባህር ኃይል ፈጣን ሚሳይል ተሸካሚ ጀልባዎች የአሜሪካ ባህር ኃይል የጦር መርከብን ሊወሩ ይችላሉ የባህር ኃይሉ ትእዛዝ ከተሰጠው በሆርሙዝ የባህር ሰርጥ ላይ ፈንጂዎችን ለማጥመድ ሊሞክር ይችላል ይህ ደግሞ እስከ 20 በመቶ የሚሆነው የዓለም ነዳጅ የሚመላለስበትን መንገድ ስለሚያቋርጥ በዓለም ኢኮኖሚ ላይ ትልቅ ተጽዕኖ ይኖረዋል ኢራን የመልስ ምቷ ከእስራኤል የከፋ የሚያደርገው ይሄ ብቻ አይደለም ከኩዌት እስከ ኦማን ደግሞ በባህረ ሰላጤው አካባቢ የዚህም እዚያም የሰፈሩ የአሜሪካ የጦር ሰፈሮች ይገኛሉ ኢራን ጥቃት ከተሰነዘረባት እስራኤል ላይ ብቻ ሳይሆን ጥቃቱን የሚደግፉትን አገራትን ኢላማ እንደምታደርግ ማስጠንቀቋ የማድረግ አቅሙም በእጇ መገኘቱ አደገኛ ያደርጋታል በዚህ ሁኔታ ደግሞ አሜሪካና ሌሎቹም ጥቃት የሚሰነዘርባቸው ሀገራት ወደ ግጭቱ ተስበው ሊገቡና በኢራን ላይ ያጸፋ ጥቃት በመሰንዘር መጠነ ሰፊ ጦርነት ሊከሰት ይችላል ይሄ የመጨረሻው ስጋት ነው ኢራን በመነሻችን እንዳልነው ኒውክለሩን ጨርሳው ከሆነ የመካከለኛው ዓለም ዕጣ ሌላ አቅጣጫን የሚያስይዝ ይሆናል እኛ ግን ሰላምንና መረጋጋትን ስክነትን ለሰው ልጅ ሁሉ ተመኘን የዛሬውን እንዲህ አደረስን ሰላም በምድራችን ላይ ይስፈን ሰላም